በብሔረሰቦቻችን ባህሎች አሉ። ችግር ሲከሰት ምን ነው የሚደረገው? የሚሉ ነገሮች ልጆቻችን አስተምረን ሰላም የሰላም መፍትሄ እንዲሆን ለምን ማናሰብ እንደዚህ አይነት ነገሮች? የትውልድ ግንባታ አይ ቲንክ ይሄ አዲስ መቋቋም መንግስት በጣም አተኩሮ መስራት ያለበት ብዬ ማስበው መጪው ትውልድ ላይ። እንግዲህ አንድ ተክል ሲያድግ በጣምም ሊያድግ ይችላል፣ ቀጥሎም ሊያድግ ይችላል። አይዲዮሎጂ የትውልድ የብዙ ነገሮች ውጤቶች ነንኛ። ሶ ተጣመንም አድርገን ከሆነ ለማቃናት ከባድ ነው ማለት ብዙ ጥረት ይፈልጋል። ህፃናት ላይ የምንሰራው ስራ ግን ገና ካስተዳደጋቸው በኢትዮጵያዊነት በአብሮነት በችግሮችን በመግባባት እንዲፈቱ እናደርገው ነገር በጣም ኢምፖርታንት ነው። አቅል ለምናየው ነገር አይደለም። ትኩረት የሚያስፈልገው የኛን ዶሜስቲክ ፕራይቬት ሴክተር ማጠናከር። ፎረን ዳይሬክት ኢንቨስትመንት ጥሩ ነው፣ ትክክል ነው። ለምን? አንደኛ ፎረን ሴቪንግ ያመጣልናል፣ ሁለተኛ እውቀት ቴክኖሎጂ ይዞልን ይመጣል። ግን አገርን የሚያሻግረው አገር ልትተማመንበት የምትችለው አገራዊ ባለሀብቶችን ባለጸጎችን መፍጠር ስንችል ነው። ይሄም የሚሆነው መንግስት ይኸው ሜዳው ብሎ እንዲለቅ ብቻ ሳይሆን ቅድም በተጠቀሰው ብድርን የተሻለ በማመቻቸት ሌሎች አስቻይ ሁኔታዎችን በመፍጠር የግል የዶሜስቲክ የግል ዘርፍ ወይም አገራዊ የግል ዘርፍ የተሻለ አቅም እንዲኖረው መንግስት ባይ ዲዛይን መስራት መቻል አለበት። እንግዲህ 10 አመት ፕላኑ ተዘጋጅቶ ነበረ። የተዘጋጀው ትንሽ እንደዚህ አይነት በጣም ኮምፕሌክስ ክራይሲስ ውስጥ አንገባ ነበርና እንደው ፕሮባቢሊቲ አለ ወይ ሪቫይዝ የማድረግና ይሄ የተፈጠረው ሁኔታ አካቶ አዲስ ፕላን ማውጣት አለ ወይስ የለም? እቅዱን ስንጀምርም በተለይ 10 አመት የረጅም ጊዜ ስናቅድ ትልቁ እይታችን የነበረው ሮሊንግ እቅድ መሆን አለበት። በየአመቱ ሪቪው እየተደረገ አዳዲስ እይታዎችን ወደ ኋላ መጎተት ብቻ ሳይሆን ወደፊትም አቺቭ ማድረግ ስላለ ይሄንን በየጊዜው ሪቪው እያስደረግን ሮሊንግ ነው የሚሆነው እቅዱና ትክክል ነው የተነሳው ኮንሰርን ለማለት ነው። እኔ መከላከያና ትምህርት ላይ የብሔር ተዋጽኦ አንተ 5% አንተ 80 አንተ ምናምን ብሎ ማድረጉ ጥሩ ይሆናል ብዬ አላስብም። ተዋጽኦን በመናይበት ጊዜ ሜሪት ቤዝድ መሆን መቻል አለበት። ባላንሱን እዛ ማምጣት ከብቃት ጭምር ነው የምናመጣው። ምክንያቱም አንደኛ ኮንፊደንስን ቢልድ ነው የምናደርገው። ሰውየው ዝም ብሎ በእንትን ብቻ ኖሚኔት ተደርጎ እዛ ጋር ፖለቲካሊ አሳይን የሚደረግበት አይደለም። ሜሪት ቤዝድ ይሆናል። የብሔረሰብ ተዋጽኦም አለው፣ ተዋጽኦነቱንም ያረጋግጣል። ሁለተኛ ሜሪት ቤዝድም ስለሚሆን ሁለቱን ምን ማድረግ ይቻላል? ሚዛናዊነቱን መጠበቅ መቻል ይቻላል። ምክንያቱም የዚህ እንደ ዲፌንስ እንደ መከላከያ የብሔር ብሔረሰቦች ተዋጽኦ መኖር በግዳጅ አፈጻጸም ውስጥ በጣም ትልቅ የሆነ ጉልበት ነው። ባለሙያ የሆነ የመንግስት አገልግሎት ዘርፍ በደንብ መገንባት አለበት። የሙያ ስራ ችግርን የሚፈታ የሲቪል ሰርቪስ ስርዓት መገንባት አለበት። ሲቪል ሰርቪሳችን የብቃት ችግር ትልቅ ችግር ስላለበት ማለት ነው። በተቻለ መጠን የመንግስት አገልግሎቶች በይነ መረብን መሰረት ያደረጉ እንዲሆንና በኦቶሜትድ በሆነ ሲስተም ውስጥ የመንግስት ስራዎች ይሄ ጉቦ ሰጪና ተቀባይን ከንክኪ ነፃ አድርጎ ሲስተሙ ላይ ዲፔንድ አድርጎ ነገር ግን ደግሞ በተገቢ የቼክ ኤንድ ባላንስ ስርዓቶች የሚሄድ ማዕከላዊ ሰርቨሮችን የሚጠቀም የቅሬታና ቤቱታ ስርዓቶችን ቀጥታ ከዜጋው ወደ ላይ የሚመጣበትና እንደገና ደግሞ ለዜጋውም ምላሹ መገኘቱን በሚዲያዎች በመጠቀም በሌሎችም መንገዶች በመጠቀም የሚሰናሰንበት ይኖራል የሚል ነው።